ቶርቸር ሴንተር ቋቋቁሙ እኮ የህዝብን እኮ ልጆች እኮ ሲገርፍና ሲገድል ምናምን የሚል እኮ ድርጅት ነው። ከዚህ በላይ ቫዮሌሽን የለም። በነገራችን ላይ እንኳን ምርጫ ማድረግ አገር መሆን የሚቻልበት አንቀጽ አለ። ቲፒኤልኤፍ 40 ዓመት ሆነው ይህን አጀንዳ ይዞ ከቀጠለ ለትግራይም ህዝብ አልጠቀመም። ይህ አጀንዳ ለራሱ ለቲፒኤልኤፍም አልጠቀመም፣ ለኢትዮጵያ ህዝብም አልጠቀመም። ምን አለ አሁን ቆም ብሎ ቢያስብና ምን ነበር ስህተቴ? ደትሪመንታል የሆኑ ማለት በቃ ገዳይ የሆኑ ጠላቶች አትሊስት አሉበት ይህ ህዝባችን ብለን ነው የምናስበው። የወለደውም ትግራይ ህዝብ ነው፣ የከዳውም መጀመሪያ የትግራይ ህዝብ ነው። ይሄ አይነገርም። ለአንድ ክልል ምርጫ የማድረግ መብት ሳይሰጥ ለአንድ ክልል ግን የመገንጠል መብት የሰጠ ህገ መንግስት ነው። ደም ለሰጠ ህዝብ ውሃ መስጠት ያልቻለ ድርጅት ነው ህወሓት ማለት ነው። እኔ በሂውማን ኔቸር እንደዚህ አይነት ግብዝነት የሚጠበቅ አይደለም። የሰው ልጅ መቼም መለወጥ ይችላል ብለን ነው አይደል? ኢንቫይሮንመንት ብዙ ነገሮች ይቀይሩታል ብለን ነው የምናስበው። ከተፈጥሮ ተቃራኒ የቆመ ድርጅት ነው ህወሓት። አሁን ጠመንጃውም አለው በተወሰነ ደረጃ በአንጻራዊነት፣ ሴራውም አለው የሴራ መረቡም አለው። ለህዝባችን ያለው ጠላትነት አሁንም አለው፣ ፍላጎቱ አለው፣ ቢችል ለማጥቃትም ይሰራል። ከተቃዋሚ በላይማ መከፋፈል ያለው እነሱ ውስጥ ነው። በላህ አስጨራሽ እና ብዙ መስዋዕትነት በከፈልንበት ትግል የተገፋ ኃይል ይህንን ሰበብ አድርጎ መጥቶ የህዝባችንን ቀጣይ ሂደት የሀገራችንን ሁኔታ እንደገና ችግር እንዳስገባ አንፈቅድም ነው። እሞታለሁ የሚል ሰው ካለ እንዳይሞት ታግዘዋለህ። ከሞተ በኋላ ግን በሞቱ ላይ ተካፋይ አትሆንም። ምክንያቱም ህገ መንግስታዊ ሞት ነው ይሄ። ከመስከረም 30 በኋላ ደግሞ የተለየ ህጋዊ በራሳችሁ ባመናችሁበትም እንኳን ህገ መንግስት ቅቡልነት የላችሁም። በትግላችን የተሸነፉትን ኃይላት አምጥተን እንደገና ከጀርባ ቢት መደረግ ነው መሸነፍ። የክልል መንግስታት አያደርጉም ማለት ደግሞ ህገ መንግስታዊም አይደለም። ይሄም ህገ መንግስቱ ራሱ ላይ ቢኖርና ህገ መንግስቱ ላይ ውጤቱ ግን አገር ማፍረስ ከሆነ ልንቀበለው አንችል። በህግ ስለተቀመጠ አገር ይፍረስ አይባልም። የመንግስቱ ኃይለማርያም አይነት ንግግር ከመጣ ግን በዛው በነበረው መንገድ መቀጠል አይኖርም ማለት ነው። ከዛ በኋላ ኢትዮጵያዊነት ማንም የሚሰጠው አይደለም። ኢትዮጵያዊነት ከትግራይ በላይ ይቀርበኛል የሚል ሰው ከመጣ እሱም ሌላ ክርክር እናደርጋለን። ከመስከረም 30 በኋላ መንግስት አይኖርም አይደለም፣ መንግስት መኖር የለበትም አይደለም ያለው፣ መንግስት መኖር አለበት ነው ያለው። ኮሮና ቫይረስን ተዋግተን ማሸነፍ እስካልቻልን ድረስ አሁን የዶክተር አብይ መንግስት 10 ዓመት ቢቆይ ምንም ማድረግ አይቻልም።